እሺ ይሄ ከባለፈው የስላይድ ገለጾ የቀጠለ የላብ ፕራክቲካል ነው። እዚህ ጋር የምታዩት አፕ ነው ለመስራት የምንሞክረው። እዚህ ጋር የምታዩት አፕ እዚህ ጋር የምታዩት አፕ ለምሳሌ ቴክስት ቪው ይጠቀማል። ጽሁፍ እንደዚህ አይነት ጽሁፎች ለማሳየት ከዚህ በተጨማሪ ደግሞ ያወራነው ስለ ስክሮል ቪው ነበር። ስክሮል ያደርጋል ስክሮል ያደርጋል። ከዚህ በተጨማሪ ደግሞ አንዳንድ ቴክስቶች ፎርማት ተደርገዋል። ልክ ቦልድ ይሆናል፣ ቦልድ እና ኢታሊክ ይሆናል። ከዛ በተጨማሪ እንደዚህ አይነት ዌብ ሊንኮች ይሄ ዌብ ሊንክ ነው። ክሊክ ስታደርጉት አውቶማቲካሊ ዌብ ብራውዘር ይከፍታል። ሶ ይሄንን አፕ ነው ለመስራት የምንሞክረው ማለት ነው። ኦኬ እሺ አንድሮይድ ስቱዲዮን ከፍቻለሁ። ምን አደርጋለሁ? አዲስ ፕሮጀክት እጀምራለሁ። ኦኬ ሶ ኤምቲ አክቲቪቲ ነው የመረጥኩት እንደ ቴምፕሌት። እዚህ ጋር just let's call it scrolling text and below. So as a language I want Java. Okay, minimum SDK, API level 16. Okay, just finish it all. now ይሄ አፕ ጀስት ምንም ለየት ያለ ነገር የለውም። አዲስ ከስክራች ስንጀምር የሚጀምረው ሄሎ ወርልድ አፕ ነው። ምንም ለየት ያለ ነገር የለውም። ኦኬ ስለዚህ ምን ሰራውን አፕ እዚህ ጋር ለማሳየት ሞክሬያለሁ። ዜን አሁን እንጀምራለን። የምንጀምረው ከሌአውቱ ነው። የአፑን ሌአውት ኢምፕሊመንት ከማድረግ ነው የምንጀምረው። ሶ ለዚህ ኮድላብ ይሄ አለ። ይሄን ስቴፕ መከተል ትችላላችሁ። ሊንኩን ዲስክሪፕሽን ላይ አስገባለሁ። እሺ ሶ አዲስ ፕሮጀክት ፈጥረናል። ምንድነው ከሌአውቱን ጀምርና አሁን እሺ ስለዚህ ሌአውቱን የምናገኘው እዚህ እንደምታውቁት ፕሬስ ሌአውት የሚለው ዳይሬክተሪ ውስጥ ይሄው የአክቲቪቲው ሌአውት በኤክስኤምኤል ዲፋይን የተደረገው ይሄ ነው። የለመድነው ጀስት ሄሎ ወርልድ ነው ውስጡ ያለው። ይሄንን አሁን ወደ ራሳችን ወደ ምንፈልገው እንቀይረዋለን። ሶ ይሄ የቪዥዋል ሪፕሬዘንቴሽኑ ነው የአፑ። ቴክስቱን ከፈለጋችሁ እዚህ ጋር ኦር ኮድ ሚለውን በመጫን ወደዚህ መግባት ትችላላችሁ። ሙሉ ለሙሉ ኤክስኤምኤሉን እዚህ ጋር መቆጣጠር እንችላለን። ናው ምን ሁሌ አንድሮይድ ስቱዲዮ አዲስ ፕሮጀክት ሲፈጠር ማለት ነው ሩት ሌአውት የሚጠቀመው ኮንስትሬንት ሌአውት የሚባል የቪው ግሩፕ አይነት ነው። እና ለዚህ አፕ ኮንስትሬንት ሌአውት ያን ያህል አስፈላጊ አይደለም። ሶ ምንም ሪሌቲቭ ሌአውት የሚባል አለ። ሶ ጀስት ሪሌቲቭ ሌአውት ሉክ መጻፍ ስጀምር ራሱ ሰጀሽን ያመጣል። ሶ አይዲዩ ራሱ እዚህ ጋር የጻፍኩትን እዚህ ጋር መዝጊያ መሆኑን ስላወቀ ራሱ ቀይሮታል። ሶ ሪሳይክል ቪው ትሉታላችሁ። ሌላ ምንድነው እዚህ ጋር ቤዚካሊ አንድ ቴክስት ቪው ነው ያለው።
ሶ ተጨማሪ ቴክስት ቪዎች እናስገባለን። ምንድነው ስለ ሪሌቲቭ ሌአውት ማወቅ ያለባችሁ? ሪሌቲቭ ሌአውት አይተሞቹን ሌአውት የሚያደርገው ወይም የሚደረድራቸው ላይክ እኛ ዲፋይን በምናደርገው ሪሌቲቭሊ አንዱ ቪው ከሌላው ቪው እንዴት ነው ሪሌቲቭሊ የሚቀመጠው የሚለውን በእኛ ዴፊኒሽን መሰረት ነው ላይክ ሌአውት የሚያደርጋቸው ቪዎቹን ማለት ነው። ለዛ ነው ሪሌቲቭ ሌአውት የተባለው። ኦኬ ስለዚህ ሶ እሺ ወደ ሪሌቲቭ ሌአውት ቀይረናል። ሌላ ምን እናርግ መሰላችሁ? ቴክስት ቪውን ጨምር። አንድ ቴክስት ቪውን ጨምር እዚህ ጋር ሶ ጀስት ቴክስት ቪው ማለት እጀምራለሁ ራሱ ይጨርሰዋል። then for layout width match parent ላድርገው ሙሉ የስክሪኑን ሳይዝ እንዲሸፍን layout height just wrap content ልበለው። ኦኬ ከዛ ክሎዝ አረጋዋለሁ። let's see ሌላ ምን I guess ID እንስተው። ሶ ይሄ አፑ ላይ ያያችሁት ሶ አንድ አፑ ላይ ልመልሰው ነው። ይሄኛው ቴክስት ቪው አሁን ለመስራት እዚህ ጋር ከላይ ያለ ይሄኛውን ጽሁፍ ለዲስፕሌይ ለማድረግ ለመጠቀም ነው። ኦኬ ሶ እንደምታዩ ባክግራውንድ አለው። ይሄንን ቴክስት ቪው ኢምፕሊመንት ነው ለማድረግ የምንፈልገው። እሺ ሶ ምንም በለው አይዲውን ጀስት ሄዲንግ ማለት እንችላለን። ኦኬ ሄዲንግ ሶ አት ፕላስ አይዲ የሚለው አዲስ አይዲ እየሰጠ ነው መሆኑን ለማሳየት ነው። ኦኬ ሌላ እሺ ከለሩን ምን እናድርገው? አይ ሚን ባክግራውንድ የጽሁፉ ባክግራውንድ ሶ ባክግራውንድ የሚባል ምን አለ አትሪቢዩት አለ። እሱን ነው ሴት የምናደርገው። ሶ ከለር ዲፋይን የተደረገ አት ከለር እዚህ ቫልዩስ ውስጥ ከለርስ የሚባል ሪሶርስ አለ። እንደምታዩት 3 አይነት ከለሮች ዲፋይን ተደርገዋል። ይሄ የማቴሪያል ዲዛይን ጋይድላይን መሰረት ነው። አፓችሁ ፕራይመሪ ከለር ሊኖረው ይገባል ይላል ማቴሪያል ዲዛይን። then you should have slightly darker version of that primary color. so እዚህ ጋር ፕራይመሪ ከለር አለ፣ ፕራይመሪ ከለር ዳርክ አለ። አንድሮይድ ስቱዲዮ የዚህን ሄክስ ከለር ቫልዩ እዚህ ጋር በትንሹ ያሳያል። ሶ 3 ከለሮች ኦልሬዲ ዲፋይን ተደርጓል። ጀስት ፕሮጀክቱን ክሬት እናደርገው አንድሮይድ ስቱዲዮ በዲፎልት ነው እነዚህን ከለሮች የመረጣቸው እና ይሄኛውን ከለር አሁን ሴት ለመጠቀም ማለት ነው ምን ማድረግ እንችላለን? አውት ከለር ብለን ከለር ሪሶርስ ስለሆነ ዜን ስላሽ እንልና የከለሩ ኔም እዚህ ጋር የተሰጠው ኔም አለ ይሄንን እንጠቀማለን። ሶ እዚህ ጋር ከለር ፕራይመሪ ራሱ ያመጣልና ከለር ፕራይመሪ እዚህ ጋር አንድሮይድ ስቱዲዮ እንትኑን ያሳያቸዋል ቀለሙን ማለት ነው። እሺ ናው ከለር ቴክስት ከለር አይ ገስ እዚህ እንደዚህ አይነት ከለር ላይ ኮንትራስት የሚኖረው ነጭ ከለር ቢሆን ነው። ሶ ነጭ ለማድረግ እንሞክር። ሶ አንድሮይድ የሚባል የራሱ ዲፋይን የተደረጉ ከለሮች አሉ ከኛ ፕሮጀክት ውጪ ማለት ነው። ሶ ዋይት የሚለውን ልምረጥለት። ሶ ዋይት ከለር ባክግራውንዱን አረኩት። እሺ ሌላ ፓዲንግ ኤችቲኤምኤል ላይ ስለ ፓዲንግ በደንብ ስለምታውቁ ፓዲንግ ምን እንደሆነ መናገር አይጠበቅብኝም። ስለዚህ ፓዲንግን 10 ዲፒ ላድርገው ኦር ዴንሲቲ ኢንዲፔንደንት ፒክሰል። እሺ ሌላ ምን አለ? ቴክስታይል ቦልድ ማድረግ እችላለሁ። ቴክስት ስታይል ቦልድ
ኦብቪየስሊ ቦልድ ምን እንደሆነ ታውቃላችሁ። ኦኬ ቴክስቱን የሚታየውን ቴክስት ዝም ብዬ አርቲክል ቴክስት ልበለው ለጊዜው ነው። እሺ ናው እስቲ እስከዚህ ድረስ ያለውን እስቲ እንመልከተው። እስከዚህ ድረስ ያለውን ለመመልከት አፑን ራን ብዬዋለሁ። ራን እያደረገ ባለበት ሰዓት በዚህ መሰረት ነው እንግዲህ አፑን እየሰራን ያለን። ይሄንን ጋይድ መከተል ትችላላችሁ። ኦኬ አያችሁት እዚህ ጋር እሺ ሄሎ ወርድ ከሚለው እንትን ጋር ተደርቧል። እሺ እናስተካክለዋለን። ግን ይሄኛውን ቴክስት ያያችሁታ ባክግራውንድ አለው፣ ቀለሙ ወደ ነጭ ተቀይሯል፣ ቦልድ ነው፣ በቀየር ነው መሰረት ማለት ነው። እዚህ ጋር ሌላ ቴክስት ስታይል የሚባል አትሪቢዩት አለና በዲፎልት አንድሮይድ ዲፋይን ያደረጋቸው ስታይሎች አሉ። እሱን መጠቀም እንችላለን። ላይክ ኦኬ let's see አንድሮይድ ውስጥ ስታይል ቴክስት አፒራንስ ዲፎልት ላርጅ የሚባል ስታይል አለና ይሄ የተለያዩ እንትኖቹን የአትሪቢዩቶችን ኦልሬዲ ዲፋይን ያደረገ ስታይል ነው። ፋይሉን ገብተን ማየት እንችላለን። ይሄ የተለያየ ነገሮችን ነው ዲፋይን የሚያደርገው። እዚህ ዲፕ ሌቭል ማየት ላይ ይጠበቅብን ይችላል፣ ግን ቤዚካሊ ላርጅ ያደርገዋል ብላችሁ ማሰብ ትችላላችሁ። ላርጅ የሚለውን ስለተጠቀምኩ። ኦኬ እስቲ እንመልከተው። እንደዚህ ትልቅ እንዲሆንልን ነው የምንፈልገው እዚህ ጋር እንዳለው ማለት ነው። እዚህ አሁን በጣም ከቅድሙ አንፃር በጣም ትልቅ ሆኗል። ኦኬ ስለዚህ ይሄ ቴክስት አፒራንስ ላይክ ኦልሬዲ ዲፋይን የሆነ ቫልዩ ነው። ለዛ ነው ይሄ አንድሮይድ ኮለን የሚል ነገር የምታዩት። እሺ አሁን ሌላ ምንድነው እነዚህ እንደዚህ ሃርድ ኮድ ማረክ የቴክስት ቢሆን ቴክስት ማለት ነው አይመከረም። እዚህ ጋር ራሱ ምን ይላል አንድሮይድ ስቱዲዮ ራሱ ነው ይሄንን እንደ ሂንት ሰጀሽን እያመጣ ያለው። ሃርድ ኮድድ ስትሪንግ አርቲክል ቴክስት should use string resource like ይሄ ጥቅሙ በደንብ ግልጽ የሚሆነው ስለ ሎካላይዜሽን ስናወራ ነው። ወይም ይሄንን አፕ ለተለያዩ ቋንቋዎች እንዲሰሩ ለማድረግ ስንፈልግ 10 እየመጣን እዚህ ጋር ይሄንን አሁን ልንቀይረው ነው ማለት ነው በተለያየ ቋንቋ ትራንስሌት እያደረግን። ግን እንደዛ ከማድረግ የተሻለው ምንድነው በስትሪንግ ሪሶርስ ዲፋይን ማድረግ ነው። ሶ ቀጥታ ይሄን እዚህ ስትሪንግ ኤክስኤምኤል እንዲያስገባል ከፈለጋችሁ ምን ታረጋላችሁ? እዚህ ጋር ትመጡና አልት ኤንተር ኪቦርድ ሾርት ከት ነው አልት ኤንተር ሶ ኤክስትራክት ስትሪንግ ሪሶርስ የሚል አማራጭ ይመጣል። ይሄን ትነካላችሁ። ከዛ በኋላ ምን እንበለው ሄዲንግ እንበለው ቫልዩ ይሄ ነው። የት ነው የሚቀመጠው? ስትሪንግስ ኤክስኤምኤል ላይ ነው። ኦኬ ሶ ጀስት ኦኬ ትሉታላችሁ። አሁን ሪፈር የምናደርገው አያችሁ እንደዚህ ብለን ነው ማለት ነው። ሰብ ሄዲንግ ብለን እዚህ ውስጥ አስገባው። ይሄ ማለት ነው ራሱ ነው ያስገባው።
እሺ ይሄን ቫልዩ ማለት ነው ይሄ ዳይሜንሽን ቫልዩ ነው 10 ዲፒ ብለን ስፔሲፋይ ያደረግን ነው አሁን ይሄን ፓዲንግ ቫልዩ ለኖርማል ስክሪን ሳይዝ እና ትልቅ ስክሪን ሳይዝ ላለው እኩል አናረጉም እና ለምሳሌ ታብሌት ላይ ሲሆን ሰፊ ስፔስ ስላለን ይሄን ቫልዩ እንቀይረዋለን እና አሁን ለታብሌት ስንሰራ እዚህ ጋር መተን ለብቻው አንሰራም ኦኬ ጀስት ሪሶርሱን ዲፋይን እናረጋለን ያንን ሪሶርስ ለተለያየ አይነት ስክሪን ሳይዝ አዳፕት ማድረግ ይቻላል ስለዚህ ይሄንንም አልት ኢንተር ብዬ ኤክስትራክት ማድረግ ይችላል ዲፎልት ፓዲንግ የሚል ስም ልስጠው ለምንድን ነው ቀይ እያሰመረ ያለው ዳይሜንሽንስ 10 ዲፒ ብሎ አስገብቶታል ሶ አንዳንዴ እስቲ ያ ኦኬ እሺ ስለዚህ ወደ ሪሶርስ ወሰድናቸው ማለት ሪሶርስ ፋይል ሰፓሬት ወደሆነ ሪሶርስ ፋይል ወሰድናቸው ማለት ነው እሺ አሁን ደግሞ ሌላ ሁለተኛ ቴክስት ቪው እናስገባለን ሁለተኛ ቴክስት ቪው ሰብ ሄዲንግ ለማሳየት እሺ ይሄኛውንም እናስገባው እዚህ ከዚህ በታች ቴክስት ቪው in match parent ብለው wrap content sorry እዚህ ጋር አይዲውን ይሄኛውን ሰብ ሄዲንግ ብለን መስጠት ሰብ ሄዲንግ ነው ይሄ ቴክስቱን ሰብ ሄዲንግ እንበለው ለሲ ሌላ ምን አይነት አሁን እዚህ ጋር የምንጠቀመው ሌአውት ሪሌቲቭ ሌአውት ስለሆነ አንዱን ሌአውት ከሌላው ሪሌቲቭሊ የት እንደሚገኝ መግለጽ እንችላለን እሺ ሶ ምን ትላላችሁ መሰላችሁ ሌአውት ቢሎ ኬት በታች ነው መሆን ያለበት ይሄ ቴክስት ኢሚዲየትሊ ከዚህ በታች እንዲሆን ነው የምንፈልገው ሶ ሌአውት ቢሎ እንልና ይሄኛውን ቴክስት ቪው በአይዲው ሪፈር እናደርጋለን ሶ የዚህኛው ቴክስት ቪው አይዲ ሄዲንግ ነው ሶ አይዲ ሄዲንግ እንለዋለን አሁን ቴክስት ቪው ማየት እንችላለን ቴክስት ቪው ከይሄኛው ቴክስት ቪው አሁን ይሄኛው ቴክስት ቪው ከዚህ በታች ነው ከዚህኛው ቴክስት ቪው በታች ሌአውት ቢሎ ስላልነው ማለት ነው አሁን ሄሎ ወርልዱም ሪሌቲቭሊ ዲፋይን ስላላረግንለት ነው እዚህ ጋር ላይ ተደርቦ መታየት አሁን ከፈለግን ምን ማድረግ እንችላለን መሰላችሁ ይሄ ሰብ ሄዲንግ ነው ከሰብ ሄዲንግ በታች እንዲመጣ ከፈለግን ምን ማለት እንችላለን ሌአውት ቢሎ እንለውና ይሄኛውን ሰብ ሄዲንግ ስንለው እሺ አሁን እዚህ ጋር የነበረው ከዚህ በታች ስላለ ነው እዚህ ጋር መጥቷል ሶ ሪሌቲቭ ሌአውት አንዱ ቪው ከሌላው ቪው የሚገኝበትን ሪሌቲቭ ፖዚሽን ነው ማለት ነው ዲፋይን በማድረግ የሚሰራው እሺ ሌላ ተጨማሪ
ኦኬ ፓዲንግ እንስጠው ስፔስ እንዲሰጠው እሺ ፓዲንግ ለዚህኛው ለሰብ ሄዲንጉ ማለት ነው ቅድም ያስቀመጠውን ሪሶርስ እናስገባለት ሌላ ቴክስት አፒራንሱ አሁንም ሌላ አይነት ዲፋይን የተደረገ የቴክስት ስታይል አለና እሱን መጠቀም እንችላለን እዚህ ጋር ቴክስት አፒራንስ ዲቫይስ ዲፎልት የሚለውን እንደ ቀድሙ ላርጅ አይደለም ይሄኛው ሰብ ሄዲንግ ስለሆነ ማለት ነው እሺ ልክ እንደ ቀድሙ ምን እናርግ መሰላችሁ ይሄኛውን ቴክስት ኤክስትራክት እናርገው አርቲክል ሰብ ሄዲንግ በሚል ኤክስትራክት ይደረግ ኦኬ ሶ አልት ኢንተር ነክቼ ጀስት ኤክስትራክት አልኩት ወደዛ ወጣ ነው ማለት ነው ነው እነዚህ እሺ አሁን ቀጥሎ ኦኬ ሶ ቀጥሎ የሚቀጥለው ቴክስት ሪቪው ላይ ነን ዋናው ቴክስት የሚመጣበት ቦታ ማለት ነው አሁን እዚህ ጋር የምታዩት እነዚህኞቹ አትሪቢዩቶች ለኮንስትሬንት ሌያውት መጀመሪያ ላይ ለነበረው የተቀመጡ ናቸው እና ኖርማሊ ኮንስትሬንት ሚል ጽሁፍ ራሱ አለባቸው ኮንስትሬንት አርጎ ለማስቀመጥ የሚጠቀምባቸው አትሪቢዩትስ ናቸው ነው ሪሌቲቭ ሌያውት ግን ይሄን ነገር አያቃቸውም ቤዚካሊ ለሪሌቲቭ ሌያውት አይሰራም ሶ እነዚህን እናጣፋቸዋለን ሶ እዚህ ጋር አፕ የሚለው ነገር ፕሪፊክሱ ማለት ነው አፕ ኮለን ነው የሚለው እዚህ ጋር የምታዩት ኔም ስፔስ አለ ኤክስኤምኤል ኔም ስፔስ እሱም ስለማያስፈልገን ጀስት ለኮንስትሬንት ሌያውቱ ነው እናጠፋዋለን ከዛ እዚህ ጋር እንደምታዩት ያሰምርባቸዋል እኚህም አንፈልጋቸው እናጥፋቸው ኦኬ እሺ ምን እናርግ እሺ ቴክስቱን ወደ አርቲክል ቴክስት እንቀይረው እሺ ሄሎ ወርልድ የሚለውን አርቲክል ቴክስት ሌላ ኦኬ ሌያውት ቢሎ አድርገናል ፓዲንግ ሰጥተነው ኦኬ ፓዲንግ እንስጠው እሺ የዲፋይን ያደረግነው ሪሶርስ እሺ አይዲም እንስጠው አይዲ ዩኒክሊ አይደንቲፋይ ለማድረግ አርቲክል ብለን እንስጠው እሺ ሶ ላይን ስፔሲንግ ኤክስትራ የሚባል አትሪቢዩት አለ ይሄ ኦብቪየስሊ በላይኖቹ መካከል ያለውን ስፔስ ዲፋይን ለማድረግ የምንጠቀምበት ቫልዩ ነው ሶ ላይን ስፔሲንግ ኤክስትራ 5 ስኬል ኢንዲፔንደንት ፒክስል ቫልዩ እንጠቀም ኤስፒ ሶ አሁን ቤዚክ አፕ የሌያውት ስትራክቸሩን ማምጣት ችለናል ይሄኛውንም አክቹአሊ ኤክስትራክት አድርገን ወደ ዳይሜንሽን ሪሶርስ እናስገባው ሶ ላይን ስፔሲንግ በሚል እናስቀምጠው እሺ አሁን አፑን ማየት እንችላለን ሶ ቤዚካሊ አፑ ይሄንን ስትራክቸሩ የሚመስለው አሁን እነዚህን ቴክስቶች በአክቹዋል ቴክስት እንቀይራቸዋለን ላይክ ደስ ያላችሁን የኒውስ አርቲክል ሊሆን ይችላል ኦር ደስ ያላችሁን ጽሁፍ እናስገባበታለን እኔ እዚሁ ኦልሬዲ የተዘጋጀውን ቴክስት ቀድሞ አፕ ላይ ያያችሁትን አስገባበታለሁ ኦኬ ሶ አንድ ሌላ ደስ የሚል ሾርት ካት አንድሮይድ ስቱዲዮ ላይ ማለት ነው ኮድ ሪፎርማት ኮድ ሚል
ፊቸር አለው ሾርት ከቱ ኮንትሮል አልት ኤል ነው ሶ ምን እንደሚያደርገው ተመልከቱት ኮንትሮል አልት ኤል ስለው እነዚህን አይ ዶንት ኖ አይታችሁት ከሆነ እነዚህ ኦርደራቸው ላይክ አኮርዲንግ ቱ ሰም ኮንቬንሽን ራሱ ያስተካክለዋል ፎርማቲንጉን ማለት ነው እስቲ አንዴ ተመልከቱ አያችሁ ሲቀያየር ሶ ሁለት ላይን ፎርማት አድርጌያለሁ ሪአሬንጅ ምናምን ይላል ሶ አሪፍ ሾርት ከት ኮንትሮል አልት ኤል አንዳንዴ እንደዚህ አድርጋችሁ ምናምን ባትጽፉ ይመከራል አሁን ወጣ ገባ ምናምን ማለት ላይክ ለአይን ለማየት አይመችም ሶ ኮንትሮል አልት ኤል ስትሉት ራሱ ያስተካክለዋል አያችሁ ሶ ይሄን ሾርት ከት ብትጠቀሙት ጥሩ ነው ማለት ነው እሺ የፊኒሽድ አፑ ላይ ያለውን ቴክስት ላስገባበት ነው ሶ ጊታብ ላይ አለ ሊንኩ ማየት ትችላላችሁ ሶ ከላይ ለታይትሉ የተጠቀመበት ይሄን ቴክስት ነው ሶ ይሄንን ወስድና የታስገባዋለሁ እዚህ ጋር strings xml የሚለው ላይ ኦኬ ሶሪ ከዛ በፊት ይሄኛውንም ኤክስትራክት አድርጎ ይሄኛውን ቴክስቱን ማለት ነው ሶ አርቲክል ቴክስት ልበለው yes now string headingun ይሄን አድርገው እሺ ሰብታይትሉን ደግሞ ይሄን አድርገው control paste እሺ እዚህ አሁን ይሄ ነው ረዘም ያለ ቴክስት ማለት ነው ረዘም ያለ በጣም ረዘም ያለ ቴክስት ነው ሶ አርቲክል ቴክስት አስገባውበት እንደምታዩት በጣም ረዘም ያለ ቴክስት ነው ኦኬ እሺ ጀስት ዝም ብለን ምን እንደሚመስል እስካሁን አፑ እንመልከተው ቴክስቱን ብቻ ነው የቀየርነው ሌላ ምንም የቀየርነው ነገር የለም አፑ ይሄንን መሰለ ማለት ነው ግን እንደምታዩት እዚህ ጋር ጽሁፉ ተቆርጧል ጽሁፉን አሁን ወደ ታች ሌብል እያየሁት አይደለም ስክሮል ማድረግ አይችልም ጀስት ኖርማሊ ቴክስት ቪው በዲፎልት ስክሮል ማድረግ አይችልም እና ቀጥለን ስለ ስክሮል ቪው ምናየው ለዛ ነው ማለት ነው ግን ቤዚካሊ ምንድነው ያደረግነው ሪሌቲቭ ሌአውት ተጠቅመን ሶስት ቴክስት ቪዎችን የተጠቀምነው እዚህ ጋር ሄዲንግ አለ ለሰብ ሄዲንግ አለ እና ቴክስቱ አለ ሶ እዚህ ጋር አንዳንድ ነገሮች እዚህ ስትሪንግ ሪሶርሱ ላይ አንድ ፓራግራፍ ላይ ዝም ብሎ ነው እስከ መጨረሻው የሚቀጥለው እዚህ ድረስ ይሄዳል አያችሁት አዲስ ላይን ላይ መውረድ ስትፈልጉ እንደዚህ ታረጋላችሁ እዚህ ጋር ትመጣላችሁ ሶ ባክስላሽ ኤን ላይን መጨረሻና አንድ ላይን ብሬክ ማድረጊያ ነው ለዛ ነው አሁን እዚህ ጋር in a vault deep inside ምናምን ከሚለው ጀምሮ ነው የሚጀምረው እዚህ ጋር ያለው ቴክስት ማለት ነው ከዛ በኋላ ይቀጥላል ዝም ብሎ እዚህ ጋር ሲደርስ ግን ፓራግራፍ መሆኑ ያስተዋውቃል ራሱ እዚህ ጋር ስፔስ አለ ሶ እዚህ ጋር ያለው እንትን ነው ማለት ነው እንደዛ ያረጋው ኦኬ ሶ አንድ ሙሉ ፓራግራፍ እስከ መጨረሻው ነው የተጻፈው እንደምታዩት አንድ ሙሉ ፓራግራፍ እዚህ ሌፍት ማርጂኑ ላይ የሚመጣው አዲስ ፓራግራፍ ሲጀምር ነው ሌላ እንደምታዩት እንደዚህ አይነት ታጎች ተጠቅሟል አይ ኦር ቢ ሚላል ሶ አሁን አፑ ላይ ብታዩ ሃይላይትስ ኢንክሉድ ይልና በጣም
ቦልድ ሆኗል። ከነዚህ አንጻር ደመቅ ብሎ ነው የሚታየው። ኢታሊክስ የሆኑ ቴክስቶችም ይኖራሉ። ያ ሶ እነዚህን ታጎች መጠቀም ትችላላችሁ ማለት ነው። ቦልድ ኤንድ ኢታሊክስ ማድረግ ከፈለጋችሁ ቢ እና አይ። ሶ ቤዚካሊ ይሄ ነው ማለት ነው አፑ የሚመስለው። ሶ አሁን ስክሮል ካፓቢሊቲ እንድንጨምርለት ነው ቀጣዩ ስራችን የሚሆነው። እሺ ከዛ በፊት ግን ስለ አውቶ ሊንክ ስለሚባለው አትሪቢዩት ለማየት ሉክ እዚህ ጋር የዌብ ሊንክ አለ፣ ግን አሁን ይሄ ክሊኬብል አይደለም አይደለ? ክሊክ ስታደርጉት ላይክ ብራውዘር አይከፍትም። ግን ትመጡና ቴክስት ቪው ላይ ይሄ ነው ቴክስት ቪው ያን ጽሁፍ የሚያሳየው እዚህ ጋር አውቶ ሊንክ የዌብ ሊንክ አውቶ ሊንክ አድርግ ለማለት ነው። ሶ ሪፎርም አድርገው። አሁን ግን እንደምታዩት ከለሩ ራሱ ተቀይሯል። ሶ ክሊክ ስታደርጉት ብራውዘር ይከፍታል ማለት ነው። ሶ አውቶ ሊንክ የሚባለው አትሪቢዩት ለዚህ ይጠቅማል። እሺ አሁን ስክሮል ቪው አስገብተን እስቲ ምን እንደሚመስል እንየው። ስክሮል ቪው የሚባለውን ተጠቅመን እናስገባ። ይሄንን ምንድነው? ይሄንን ቴክስት ቪው ለጊዜው ካት ላርገውና ሶ ስክሮል ቪው ከፍታለሁ። ሶ ጀስት ራፕ ኮንቴንት ላርገው እዚህ ውስጥ ላስገባው። ግን ይሄ አትሪቢዩት ሌአውት ቢሎ የሚለው ሶ ይሄኛው ለዚህኛው ስክሮል ቪው ነው ከዚህኛው ቴክስት ቪው በታች መሆን ያለበት። ስለዚህ ይሄንን አትሪቢዩት ከዚህ ላውጣና እዚህ ጋር ላስገባው። ሶ ሪፎርማት ይሄኛውን ላይን እናጥፈው። እስቲ አሁን ደግሞ ራን እናድርገው እስቲ። ሶ ቤዚካሊ ስክሮል ቪው ውስጥ ኔክስት አረግ ነው ማለት ነው ቴክስት ቪው። ኦኬ እሺ ገና ረና ኢንስቶል እያደረገ ነው። እሺ እንጠብቃለን። እሺ አሁን ኦኬ አያችሁት ስክሮል ሲደረግ ስክሮል ቪው ውስጥ በማስገባት ብቻ እንደዚህ ስክሮል ካፓቢሊቲ ጨምረናል ማለት ነው። ቴክስት ቪው መጀመሪያ ምንም አይነት ስክሮሊንግ ካፓቢሊቲ አልነበረውም። አሁን ግን ስክሮል ማድረግ ችለናል። በጣም አሪፍ ነው። ስክሮል እያደረገ ያለው አሁን አንድ ነገር ብቻ ነው፣ ቴክስት ቪው ነው። ግን ይሄም አብሮ ስክሮል እንዲያደርግ ብንፈልግስ ይሄ አርቲክሉ ሰብታይትል አብሮ ስክሮል እንዲያደርግ ብንፈልግስ ምን ማድረግ እንችላለን? ሶ ባለፈው እንዳልኳችሁ ስክሮል ቪው አንድ ቻይልድ ብቻ ነው ሊኖረው የሚችለው። እንደምታዩት እዚህ ጋር ቴክስት ቪው ብቻ ነው እንደ ቻይልድ ያስገባ ነው። ስለዚህ ከዛ በላይ ያሉ ኤሌመንቶች ስክሮል ለማድረግ እነሱን አንድ ግሩፕ የሚያደርግ ሌላ ቪው ግሩፕ ያስፈልጋል። ሶ ለዛ ሊኒየር ሌአውት የሚባል መጠቀም እንችላለን። ስለዚህ ምን እናድርግ መሰላችሁ? እዚሁ ውስጥ ስክሮል ቪው ውስጥ ሊኒየር ሌአውት የሚባል ሶ ሌአውት ዊድዝ እና ሌአውት ሃይቱን ራፕ ኮንቴንት እናድርገው። ሶ እዚህ ውስጥ ይሄ እዚህ ውስጥ ይገባል ማለት ነው። ነገር ግን ይሄኛውንም ቴክስት ቪው አስገባዋለሁ ሰብታይትሉ።
ናው ሊኒየር ሌአውት ቻይልዶቹን እንዴት ነው ምደረድረው ለሚለው ኢዘር ከላይ ወደ ታች ነው ወይስ ከግራ ወደ ቀኝ ነው የሚለውን ለማወቅ ማለት ነው አትሪቢዩት ያስፈልጋል። ኦሪየንቴሽን የሚባል ሶ ቨርቲካሊ ነው እኛ የምንፈልገው ከላይ ወደ ታች እንዲደረደር ቨርቲካል ሚል እናስገባለታለን። ከዛ በተጨማሪ ነው አሁን ይሄ ከየትኛው በታች ነው መሆን ያለበት ከዚህኛው ቴክስት ቪው ሰው እዚህ ጋር ያሰመረብንን ወደ ሄዲንግ እንቀይረው። ሲ ናው ኦኬ ናው እስቲ እንመልከተው። ሲ አሁን ሰብ ሄዲንጉ አብሮ ይሄም ስክሮል እያደረገ ቅድም ፊክስድ ሆኖ ነበረ አሁን ግን ይሄ ስክሮል እያደረገ ነው። ሶ ከአንድ በላይ ኤሌመንት ስክሮል ማድረግ ሲያስፈልጋችሁ እነዛን ከአንድ በላይ የሆኑትን ኤሌመንቶች ግሩፕ ማድረግ ያስፈልጋል። መጀመሪያ አንድ ስክሮል ቪው ከአንድ በላይ ቻይልድ ሊኖረው አይችልም። ሶሉሽን ኮድ ከፈለጋችሁ ይሄም እዚህ ጋር ሊንኩ አለ ማየት ትችላላችሁ። ሶ ጊታብ ላይ አለ ሊንኩ። ግን አሰ ቻሌንጅ ምን ማድረግ ትችላላችሁ? እንደ አይነት በተን መጨመር ትችላላችሁ መጨረሻ ላይ። ሶ አሁን ሶስት ነገሮች ይሆናሉ ማለት ነው ስክሮል የሚሆኑት መጨረሻ ላይ ስክሮል አድርጋችሁ መጨረሻ ላይ ይሄ እንደዚህ አይነት በተን እንዲመጣ እስቲ እንደ ቻሌንጅ መሞከር ትችላላችሁ። የሰራችሁትን መላክ ትችላላችሁ። ኦኬ ሶ ቤዚካሊ ስለ ስክሮል ቪው እና ስለ ቴክስት ቪው ያለው ነገር ይሄ ነው። ቴንክ ዩ